بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. إن شاء الله زاري يما قرب الله شوه بروغرام بكينتارو الزوريا لنا زاري هلوم سو تامو يميقينيو يبشتا ينتنو تلقونم تنشونم سيتونم واندونم يمياتكا يهونا يبشتا زرفنو كينتارو تيتلاي عينتها الله شو مكسة شابوتا شو مراسو يتلاي ينو የሚያመጡትንም ኮምፕሊኬሽኑንም ሁሉ ለማየት እንሞክራለን። ህመም አለው። ያ ህመም ከምን ጋር ይያዛል? ኮምፕሊኬሽኑስ ምንድነው? ማለት ወደ ውስብስብ ሁኔታውስ በሚገባበት ጊዜ ምን ነገሮችን ያመጣል የሚለውን ነገር ለማየት እንሞክራለን። የተለያየ የኪንታሮት ዘሮች አሉ። መከሰቻ ቦታዎችም ይለያያል። ያው ሜዲካል ወይ ኤክስተርናል ሄሞሮይድ እና ኢንተርናል ሄሞሮይድ በመባል ይጠራል። መከሰቻ ቦታቸው የውስጥ ኪንታሮት እና የውጭ ኪንታሮት ተብሎ ይጠራል። በባህላዊ መንገድ ደግሞ ኪንታሮት ወደ 8 አይነት ዘሮች ናቸው ያሉት። 8 አይነት ዘሮች አሉ። ህመማቸው መከሰቻቸው የኪንታሮቶቹ አይነቶቻቸው ራሱ ይለያያል። ወደ 8 አይነት የኪንታሮት ዘሮች እንዳሉ ይጠቅስልናል ብዙ እንትኖች የባህል አጥኚዎች ይገልጹልናል። የመጀመሪያው የአህያ ኪንታሮት የሚባል ነው። ይሄ የአህያ ኪንታሮት የሚባል አለ። ሁለተኛው ወንዴ ኪንታሮት ምንለው ነው። ወንዴ ኪንታሮት ምንለው አለ፣ ሴቴ ኪንታሮት ምንለው አለ። መከሰቻ ቦታቸውም ይለያያሉ፣ የህመም አይነታቸውም ይለያያሉ፣ የሚያመጡትም ችግር ይለያያል። ሌላው የፊንጢጣ ኪንታሮት አለ። ብዙ ጊዜ የሚታወቀው እሱ ነው። ፊንጢጣ ላይ የሚወጣ ኪንታሮት ዘር ነው። ሌላ የውስጥ ኪንታሮት ወይንም ኢንተርናል ሄሞሮይድ ያልኳችሁ ማለት ነው። በአይን የማይታይ ግን ውስጥ ለውስጥ ስራውን የሚሰራ የኪንታሮት ዘር ነው። የውስጥ ኪንታሮት ይባላል እሱ። ሌላ በቆዳ ላይ በቅሎ ስጋን አልፎ አጥንትን የሚበክል የኪንታሮት ዘር ነው። እሱ ያው ቆዳን አልፎ የሚወጣ ነው። ስጋን አልፎ ወደ አጥንት ድረስ ዘልቆ የሚገባ የኪንታሮት ዘር ነው። ብዙ ጊዜ ያው የእግር ህመም፣ የጉልበት ላይ ህመም፣ የተለያዩ ህመሞችን ያስከትላል። ይሄ ያው ስር በሚሰድበት ጊዜ ሲቨር የሆነ የኪንታሮት ዘር ነው። ሌላው የውስጥ እግር ኪንታሮት ማለት ዋርት ብለን ብዙ ጊዜ የምንጠራው ማለት ነው። የኪንታሮት ዘር ሆኖ ደረቅ የሆነ ብዙ ጊዜ እግር አካባቢ ላይ ይወጣል። አንዳንድ ጊዜም እጅ አካባቢ ላይ ይወጣል። ግን እግር አካባቢ ላይ ነው ሞር የሚወጣው ማለት ነው። እግር አካባቢ ላይ በሚወጣበት ጊዜ ኮምፎርቴብል ምቾት የሌለው ጫማ በምንጫመትበት ጊዜ፣ በምንለብስበት ጊዜ፣ ድንጋይ ምናምን በሚያገኘን ጊዜ የመውጋት ጫማውን አልፎ የመውጋት ስሜት አለ። በዛ ሰዓት ህመም ስሜት አለ። በሚሄዱበት ጊዜ፣ በሚረገጡበት ጊዜ ያው ህመም ስሜቱ ከፍተኛ ነው የሚሆነው እና እሱም የኪንታሮት ዘር ነው። ሌላ የባህር ሆድ ውስጥ ኪንታሮት ወይንም ባህር ሆድ ላይ የሚበቅል የኪንታሮት ዘር አለ። ከአሌመንተሪ ካናል ውጪ ማለት ነው። ወይንም እነዚህ ትልቁ የአንጀት ክፍል ትንሹ የአንጀት ክፍልን ይዞ ኮለንን ይዞ ይሄ የቆሻሻ ማጠራቀሚያ ሬክተም የሚባል አለ። ሬክተምን ይዞ እነዛ ከነዛ ውጪ የሚከሰት የኪንታሮት ዘር አለ። ያ በሚሆንበት ጊዜ ብዙ ነገሮችን ነው እንትን የሚለው። ብዙ ጊዜ እኛ የምናውቃቸው ውጪ ላይ የሚከሰቱ የኪንታሮት ዘሮች ናቸው። ውስጥ ላይ ያሉት የኪንታሮት ዘሮች ናቸው በጣም በጤናችንም ላይ ትልቅና ከባድ ጠንቅ የሚያሳድሩብን ማለት ነው። ሌላው የአብጦ አልፈርጥ የሚል የኪንታሮት ዘር አለ። የጀርባ ደዌ ኪንታሮትም የሚባል አለ። ወደ 8 አይነት ነው የኪንታሮት ዘሮች ያሉት ማለት ነው። ቅድም እንደገለጽኩላችሁ የአህያ ኪንታሮት፣ ወንዴ ኪንታሮት፣ ሴቴ ኪንታሮት፣ የፊንጢጣ ኪንታሮት፣ የውስጥ ኪንታሮት፣ በቆዳ ላይ በቅሎ ስጋን አልፎ አጥንት ድረስ የሚሄድ የኪንታሮት ዘር አለ። ሌላ የውስጥ እግር ኪንታሮት ያልኳችሁ ነው 7ኛ። 8ኛ የባህር ሆድ ውስጥ ኪንታሮት። ሁለት ተጨማሪ አድርገው የሚገልጹት የኪንታሮት ዘር አብጦ አልፈርጥ ያለ የኪንታሮት ዘር እና ጀርባ ላይ በመከሰት የሚከሰት የኪንታሮት ዘር አለ። ጀርባ ላይ ስፓይናል ኮርድ አካባቢ ላይ ማለት ነው። የጀርባ አጥንት ላይ የሚከሰት የኪንታሮት ዘር አለ። እንግዲህ እነዚህ ህመማቸውም ሆነ መከሰቻ ቦታቸው ይለያያል። ውጭ ላይ ከሚከሰቱት ከኪንታሮት
ዘሮች በበለጠ ውስጥ ላይ የሚከሰተው የኪንታሮስ ዘር ከፍተኛ ህመም አለው፣ በጤናም ላይ ደግሞ ትልቅ ጠንቅ አለው። ይሄ ኢንተርናል ሄሞሮይድ የሚባለው የውስጥ ግድግዳን አጠቃላይ ሪንጉን ወይንም ቀለበቱን ሁሉ ይይዛል፣ የፊንጢጣን ቀለበቱን ሁሉ ይይዛል። ከዛ በኋላ ታካሚው የተለያየ ነገር ሊመጣበት ይችላል። ታማሚው የተለያየ ነገር ማኒፌስት ማድረግ ይጀምራል። ፊንጢጣ አካባቢ ያሳክከዋል። አንዳንድ ጊዜም የመድማት ሁኔታ ሊያመጣ ይችላል። ሞር የመድማቱ ሁኔታ የሚያያዘው የሆድ ድርቀት ወይንም ደግሞ ኮንስቲፔሽን በሚከሰትበት ጊዜ ያ ሰው ላይ የሆድ ድርቀት በሚከሰትበት ጊዜ የዛ አይነት ሁኔታ ይከሰታል፣ ይመጣል። በዛ ሰዓት ያው ህመም ስሜቱም ከፍተኛ ነው የሚሆነው። በሚደማበት ጊዜ የማበጥ ሁኔታ አለ፣ የመቁሰል ሁኔታ አለ። ከዛ በኋላ ሰገራ በሚመጣበት ጊዜ ህመም ስሜቱም ከፍተኛ ነው የሚሆነው። ሌላው ነገር ምንድን ነው? ኪንታሮት ከውጭ የምናየውን ያህል ስርም ደግሞ እንደዛው ነው የሚያበቅለው። ከስርም የዛን ያህል ነው እንትን የሚለው። ሶ ምን ይሆናል? የውስጥ ኪንታሮት በሚከሰትበት ጊዜ ወገብ የመያዝ ሁኔታ አለ፣ ራስ ህመም አለው፣ ጭንቅላት የማቃጠል ሁኔታ አለው፣ አይንን የመያዝ ሁኔታ አለው፣ ብዥ ብዥ የማለት ሁኔታ አለው፣ አቅምን የመፈታተን ሁኔታ አለው። አቅምን ይፈታተናል፣ ያደክማል፣ ድካም ስሜት ይመጣል። ሌላ በግንኙነት ሰዓት ሙሉ ለሙሉ የመዳከም ሁኔታ አለ፣ የመጎተት ሁኔታ አለ። ወገቡንም ይይዘዋል። እንደ ልቡ ኤክሰርሳይዝ ማድረግ አይችልም፣ እንደ ልቡ መንቀሳቀስ አይችልም። ስለዚህ ከዚህ ጋር የመያያዝ ሁኔታ አለ። ኢንኬዝ ኦፍ ፊሜልስ ሴቶች ላይ በሚመጣበት ጊዜ ደግሞ የውስጥ ኪንታሮት በሚሆንበት ጊዜ ልክ የመድማቱ ሁኔታ ምን የማለቱ ሁኔታ ይከሰታል፣ ያም ይከሰታል። ወገብም የመያዝ ሁኔታ አለ። ሞር ከወር አበባ መምጣት ጋር ተያይዞም ደግሞ የበለጠ ህመሙ ደግሞ ከፍተኛ ይሆናል። ህመሙ ደግሞ የበለጠ ደግሞ ሞር አግራቬትድ የሚሆነው የሚባባሰው ሴቶች አርግዘው በሚወልዱበት ጊዜ ስፔሻሊ እርግዝናቸው ወይንም ወሊድ የሚወልዱት ወሊድ ኖርማል ሌበር ወይንም ተፈጥሯዊ በሆነ ምጥ የሚወልዱ ከሆነ መግፋት ስላለው የውስጥ ኪንታሮቱ ተገፍቶ ወደ ውጭ የመውጣት ሁኔታ አለው። ሴቶች ብዙ ጊዜ አራስ ላይ ያሉ ይሄ ነገር ይከሰትባቸዋል። ለምን? በዛ ሰዓት በሚወልዱበት ጊዜ ከምጥ የበለጠ ህመም ስለሌለ በዛ ሰዓት አይታወቃቸውም። ግን ከወለዱ በኋላ ከሁለት ቀን ከሶስት ቀን በኋላ የኪንታሮቱ ህመም በጣም ይብስባቸዋል። ድርቀትም የሆድ ድርቀትም ይባባስባቸዋል። በዚህ ጊዜ ከፍተኛ ህመም ነው የሚጋለጡት። ይሄ አይነት ሁኔታ አለ። ወገብም የመያዝ ሁኔታ አለ። ጉልበትም የመያዝ ሁኔታ አለ። አይንም ላይ ተጽዕኖ የማሳደር ሁኔታ አለ። ጭንቅላት ላይ መሀል ላይ የማቃጠል ባህሪ አለው። ወገብንም የመያዝ ባህሪ አለው። ታች እግር ላይም ወርዶ የማቃጠልም ባህሪ አለው። የኪንታሮት ሁኔታ ማለት ነው። እና እነዚህ ነገሮች በሚከሰቱበት ጊዜ ትክክለኛ መፍትሄ ወደሚገኝበት ቦታ ላይ መሄድ ነው ትልቁ ነገር ማለት ነው። ብዙ ጊዜ ሰዎች ቅድመ መከላከል ማድረግ ሲገባቸው ከተያዙ በኋላ የሚያደርጉት የመከላከል መፍትሄ በጣም እምብዛም ውጤት ያለው ነገር አይደለም የሚሆነው። ብዙ ጊዜ ሽንት ቤት በሚጠቀሙበት ጊዜ ውሃ መጠቀም፣ ይሄ ትልቅ የመከላከያ ዘዴ ነው። ከተከሰተ በኋላ ችግሮቹን ሚኒማይዝ ያደርጋል። ችግሮቹን በተወሰነ ሁኔታ ሊያቀለው ይችላል እንጂ ሙሉ ለሙሉ መፍትሄ ሊሆን አይችልም፣ ወይንም የተከሰተውን ሙሉ ለሙሉ ሊያድን አይችልም። በውሃ የምንጠቀመው የመፍትሄ ሂደት ማለት ነው። ነገር ግን ሁልጊዜ ያ ነገር ከመከሰቱ በፊት ቦታውም ራሱ መስመሩም ራሱ ክሊን ስላልሆነ፣ ንጹህ ስላልሆነ፣ ስቴራይል ስላልሆነ ያንን ቦታ ለኢንፌክሽን ተጋላጭ እንዳይሆን መጠንቀቅ ግድ ይለዋል ማለት ነው። እስፔሻሊ ወንዴ የሚባለው የኪንታሮት ዘር ወንዶች ላይ በሚከሰትበት ጊዜ የደም ቱቦዎቹን የመዝጋት አቅምም ስላለው ወደ ብልት የሚሄደውን የደም ፍሰት ስለሚዘጋው ወይንም ደግሞ ስለሚቀንሰው የብልት ድክመት ወይንም ስንፈተ ወሲብ ሊያጋጥማቸው ይችላል። በአራተኛ ደረጃ ላይ ከሚቀመጡት ስንፈተ ወሲብን ሊያመጡ ከሚችሉ ነገሮች አንዱ ኪንታሮት ነው። ሶ ይሄ ምንድን ነው የሚያደርገው? ቱቦዎችን የመዝጋት የደም መዘዋወሪያ ቱቦዎችን ወደዛ አካባቢ ያሉትን የመዝጋት ባህሪ አለው። በሚዘጋበት ጊዜ የማበጥ ሁኔታ አለው።
ከዛ በኋላ ኪንታሮት ሆኖ የመከሰት ሁኔታ አለው። ያ ቦታ አብጦ መንገዱ ከተዘጋ የደም ፍሰት ይቀንሳል ወደዛ የሚሄደው። ሴክሹዋሊ ደግሞ በግንኙነት ሰዓት ደግሞ ልብ ያስባል፣ አእምሮ ያዛል። የታዘዘው ደግሞ ያ ማስኩላር ነገር ስለሆነ ጡንቸኛ የሆነ ነገር ስለሆነ ወደሱ ደም ፍሰት ነው፣ ወደ ብልት ደም ፍሰት ነው የሚሄደው። ስለዚህ መንገዱ ከተዘጋ በኪንታሮቱ አማካኝነት መንገዱ ከተዘጋ የደም ፍሰቱ ይቀንሳል። የደም ፍሰቱ ከቀነሰ የብልት የመነሳት ወይንም ደግሞ የመቆም ወይንም ደግሞ ቆሞ ጠንካራ ሆኖ የመጫወት አቅም አይኖረውም ማለት ነው። የመልፈስፈስ ባህሪ ነው ያለው ማለት ነው። ሶ ኪንታሮት አንዱ ስንፈተ ወሲብን ከሚያመጡ ነገሮች አንዱ ነው። ላይክዋይዝ ሴቶችም ላይ ደግሞ የተለያየ የወሊድ ላይ ችግሮችን ሁሉ ያመጣል። አሁን ብዙ ጊዜ ኦቫሪ ላይ ውሃ ቋጠረ፣ ሲሊያ ፎርም አደረገ፣ እንትን ላይ ፋሎፒያን ቲዩብ ወይንም የዘር መተላለፊያ ቱቦ በሲሊያ ተሸፍኗል፣ እንደዚህ ሆኗል፣ ሲስት ነገር ይታያል፣ እነዚህ እንደዚህ ምንጫቸው እነዚህ ነገሮች ናቸው። ምንጫቸው ኪንታሮት ነው፣ ሌላ ነገር አይደለም። ሶ እነዚህ ነገሮች በሚገባ ትኩረት ተሰጧቸው በትክክለኛ ትሪትመንት ካልታከሙና ትክክለኛውን የሕክምና መንገድ ካላገኙ ይሄ ነገር ልጅንም የማገድም ሁኔታ አለው። በወንዶች በኩልም ደግሞ ፖቴንሻላቸውን ወይንም ብቃታቸውን የማሳነስ ሁኔታ፣ ከዛውም ደግሞ የመውለድ አቅማቸው ራሱ ዜሮ ነው የሚሆነው ማለት ነው። የወሊድ ችግር የሚያስከትለው ይሄ ነው። ስንፈተ ወሲብንም የሚያስከትለው ይሄ ነው። ላይክዋይዝ ዛሬ ያው ብዙ ሴቶቻችን በዚህ ህመም ነው ተሰቃይተው ያሉት። ከወሊድ ጋር በተያያዘ ብዙ ሴቶች መውለድ ሳይችሉ ቀርተዋል። የመጀመሪያ ወሊድ ሊወልዱ ይችላሉ፣ ሁለተኛና ሶስተኛ ላይ ወልዱ ይችላሉ። መንገዱ ሁሉ ይዘጋል። እዛች ቦታ ላይ ያለው ሁኔታ ትንሽ ነገር በቂው ነው፣ ትንሽ ነገር በቂው ነው። ላይክ አሁን ትናንሽ ነገሮች እዛ ቦታ ላይ ሲሊያም ሆነ ማዮማም ሆነ ውሃም የቋጠረ ኦቫሪ ላይም ይሁን እነዚህ ነገሮች ላለመውለድ ምክንያቶች ናቸው የሚሆኑት። ሶ ምንድን ነው የሚያግደኝ? ምንድን ነው የዘጋኝ? ከዚህ በፊት ወልጃለሁ፣ አሁን የማልወልድበት ምክንያት ምንድን ነው? ሕክምና ቦታ ላይ ሲሄድ ምንም ችግር የለብሽም መውለድ ትችያለሽ እየተባልኩኝ ነው። ነገር ግን እነዚህ ነገሮች ሙሉ ለሙሉ እርግዝናን ወይንም ደግሞ መውለድን ወይንም ማርገዝን ይከለክላል ብለው ስለማያምኑ፣ ነገር ግን በሚሄዱበት ጊዜ ኖርማልሽ መውለድ ትችያለሽ የሚል መላምት ወይንም ሀሳብ ነው የሚሰጣቸው። ግን አይወልዱም እነዛ ሴቶች ማለት ነው። ሶ ትክክለኛ ትሪትመንትን ማግኘቱ የተሻለ ነው የሚሆነው። ሰርጀሪም እንትን አይደለም መፍትሄም አይደለም፣ ኦፕሬሽን መፍትሄም አይደለም። ለምን አድርገውም ውጤታማም አልሆኑም። በአብዛኛው ሊበን በአብዛኛው ውጤታማም እየሆኑም አይደለም ያሉት ማለት ነው። ሶ እነዚህ ነገሮች ከኪንታሮት ጋር የተያዙ ነገሮች ናቸው። ኪንታሮት ወሊድን ወይንም ደግሞ በወንዶች ላይ ደግሞ ስንፈተ ወሲብን ሞሮፍ ያመጣል። ወገብ ይታመማሉ፣ አንዳንድ ጊዜ የዲስክ ህመም ይባላል። ነገር ግን ይሄ ጀርባ ላይ ያለ የኪንታሮት ዘር ነው፣ ቅድም የገለጽኩላችሁ የኪንታሮት ዘር ነው። ያ በሚሆንበት ጊዜ ወገባቸውን ይይዛቸዋል። የዲስክ መንሸራተት ሊባል ይችላል። አልወደቁ፣ ምን አላሉ፣ ከባድ እቃ አላነሱ፣ እንዴት የዲስክ መንሸራተት መጣብኝ ይላሉ። ነገር ግን ያንን ኪንታሮቱን አያውቁትም፣ ኪንታሮት መሆኑን አይረዱትም። ስለዚህ የዚህ አይነት ሁኔታ ነው ያለው እና ቁጭ ብድግ ማለት ይከብዳቸዋል። ከተወሰኑ ጊዜያት በኋላ ቅዝቃዜ በሚሰማበት ጊዜ ሽሪንክ ያደርጋል፣ እንደዚህ የመሰብሰብ ሁኔታ ያደርጋል። በዛን ጊዜ በቅዝቃዜ ሰዓት ህመሙም ከፍተኛ ደረጃ ላይ ሊደርስባቸው ይችላል። ለምን ይይዛቸዋል፣ ያስራቸዋል። ስለዚህ እነዚህ ነገሮች ናቸው። አይንንም የማድከምም ሁኔታ አለው። እነዚህ ችግሮች ይከሰታሉ። ጭንቅላት ላይ የማቃጠልም ሁኔታ አለው። መገጣጠሚያዎችም ላይ ተጽዕኖ የማሳደር አቅምም አለው። ስለዚህ እኛ እንደ ተራ አድርገን ነው የምናስበው። አንዳንድ ጊዜ ብዙ ወንድሞቻችንና እህቶቻችን ለመናገር ያፍራሉ። ለምን? መቀመጫ ቦታ ላይ የሚከሰቱ የኪንታሮት ዘሮች ብዙ ጊዜ ያሳፍራል፣ ሰውም ለማሳየትም ያሳፍራል፣ እንደዚህ ታመምኩ ብሎም ያሳፍራል። እና ብዙ ጊዜ ከቆየ በኋላ ስር ከሰደደ በኋላ መፍትሄ እንፈልግለታለን ብሎ ማለት ላይድን ችግሮቹን ማቃለል ብቻ ነው የሚሆነው እንጂ ነቃ የሆነ ወይንም ስር ነቀል የሆነ ነገር ላይገኝለትም ይችላል። ስለዚህ የምንሄድበትን ቦታን ራሱ ሰሌክቲቭ መሆን መቻል አለብን፣ ማወቅ መቻል አለብን። ለምን ሴቶቻችን በተለይ ሴቶቻችን
ይሄ የኪንታሮት መድኃኒት ነው ተብሎ የሚቀበር የተለያየ ነገር አድርገው ፊስቱላ ዲቨሎፕ አድርገው የሚመጡ ብዙ ሴቶች አሉ። እኔ አንድ ጊዜ ያጋጠመኝ እንደውም ከአዳማ ነው የመጣችው። ተደርጎላት መጣች። ስትመጣ ሽንት መሽኛዋና ሰገራ መውጫው ሙሉ ለሙሉ ተገናኝቶ ነው የመጣው። ያ ማለት ደግሞ ፊስቱላ ነው ዲቨሎፕ ያደረገችው። ሶ ኪንታሮቱን ሳይሆን መታከም ያለባት በዛ ሰዓት ፊስቱላውን ነው ዲቨሎፕ እንትን መታከም የነበረባት ማለት። ሶ ጥንቃቄ ልታደርጉ ይገባላችኋል። ሴሌክቲቭ የሆነ ነገር ነው መጠቀም መቻል ያለባችሁ። ሴንሲቲቭ የሆነ ቦታ ነው ያ ቦታ። ለምን አልባሌ ቦታ ላይ ሂደው አሰርተው ፌል አድርጎባቸው ስፊኒስተር አለ፣ ልክ እንደ ቧንቧ ነው። ሽንት ሲመጣን እንከፍተዋለን፣ ቮሉንተሪ ነው። ደግሞ ስንጨርስ ደግሞ እንዘጋዋለን። ይሄን ቻንስ ላናገኘው እንችላለን። ለምን በተለያየ ሀርባል መድኃኒቶች ወይንም ይሄ የተፈጥሮ እጽዋት ነው እየተባለ እየተሰነጠቀ እየተቀበረ ህመም እያመጣ ምን እያለ እያሰቃየ እንትን የሚለው እኔ አድቫይስ አላደርገውም። እሱን ብዙም እንትን አልለውም። ሴሌክቲቭ እንሁን ነው ምለው፣ የምንሄድበትን እንወቅ። ሞር ብዙ ሰው የዳነበትንም ቦታ አይተን መሄዱ የተሻለ ነው የሚሆነው። ያንን ነገር ካደረግን ጥሩ ውጤት ይመጣል፣ ጥሩ ውጤት ይመጣል። ሶ አንዳንድ ጊዜ የወሲብ ድክመት አለብኝ ብሎ የወሲብ ድክመት ያለበትን ብቻ ለዛ ብቻ ፐርፐስ ተብሎ መድኃኒት ይሰጣል። እህ ሲባል አረ ውጤት አላገኘውበትም በዛ ነገር ይላል። ለምን? ምንጩ ስላልደረቀ ነው። ምንጩ ስላልታወቀ ነው። መንስኤው ስላልታወቀ ነው። ምናልባት ኪንታሮት ያመጣው ችግር መሆኑን ከታወቀ ኪንታሮቱ ከተወገደለት የወሲብ ችግሩ ሰከንደሪ ነው፣ ኮምፕሊኬሽን ነው። ያ ያመጣው ችግር ስለሆነ አብሮ የመወገድ ሁኔታ ነው ያለው። ሶ ሰሌክቲቭ ሁነን የምንሄድበትንም የምናደርገውንም ነገር አውቀን እንትን ብንለው የተሻለ ነው ነው ምለው። ለበለጠ ያለውን ነገር ሞር እንትን ለማለት ለምትፈልጉት ያው መጣችሁ እንትን ማለት ትችላላችሁ፣ መጎብኘት ትችላላችሁ። ጥሩ ውጤት የምታገኙበት ሁኔታን እናመቻችላችኋለን። ወሰላሙ አለይኩም ወረህመቱላሂ።